ハローティオ。አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ዋላችኋል? እንደምን አምሽታችኋል? እነሆ ለዛሬ አንድ ልዩ ዘገባ ይዘንላችሁ መጥተናል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በመጅሊስ ግቢ ውስጥ በዛሬው ዕለት አዲሱ ትላንት የተመረጠው ኮሚቴን ያካተተ የርቅና የሰላም ኮንፈረንስ መካሄዱ ታወቀ። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ውይይት ካካሄዱ በኋላ ለሙስሊሙ ማህበረሰብ በቀጣይ ጊዜ የሚቋቋመው መጅሊስና የሙስሊሙን ችግሮች ለመፍታት የሚያግዝ 9 ሰዎች ያሉበት አዲስ ኮሚቴ መቋቋሙን ይታወቃል። ይህንን ኮሚቴ ያካተተ ከተለያዩ አክባቢዎች የመጡ መጅሊሶችን የያዘ እንዲሁም የተለያየ ሙስሊም ማህበረሰብ የተካተተበት የእርቅ እና የሰላም ኮንፈረንስ በዛሬው ዕለት መካሄዱን ለማወቅ ተችሏል። በዚህ ኮንፈረንስ ላይ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ መጅሊሶች እንዲሁም አዲስ ከተዋቀረው ኮሚቴ አባላት የተገኙበት እንደነበር ለማወቅ ተችሏል። ለመሆኑ በዛሬው ዕለት የነበረው የእርቅና የሰላም ኮንፈረንስ ምን ይመስላል? በቦታውስ የነበሩት ሂደቶች እንዴት ናቸው? በሚሉት ጉዳዮች ላይ ኡስታዝ አቡበክር አህመድን አግኝተን አነጋግረናል። ከእርሱ ጋር ያደረግነውን ልዩ ቆይታ ተከታተሉት። الرحمن الرحيم استاذاችን استاذ አቡበክር አህመድ በመጀመሪያ ደረጃ እስኪ ያው ትላንት አንተ ስላላገኘው ሌሎች የገለጹስ ቢሆንም አጠር አርገ ስለ ትላንቱ አንገረኝና ስለ ዛሬው ደግሞ እናወራለን ኢንሻአላህ። አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ያው ትላንት ነው ነው እንግዲህ እንደማችሁ ከተለየ ነገር ነገራችሁ ስለላ ብዬ ባልገምትም ያው ሙስሊም ማህበረሰብ ጋር ድረስ ያነሳቸው ከነበሩት ጥያቄዎች አንጻር ጉዳዮቹን በትክክለኛው መስመር ማሰማት የቻለበት እንዲሁም ደግሞ በስጋት ጊዜ የተንቀሳቀሰው የተዋገበት መስመር ይዞት የተነሳው ጥያቄ ህጋዊነቱን፣ ሰላማዊነቱን፣ ህዝባዊነቱን ማረጋገጫ የሆነ ምስክር የተሰጡበት ለንጽህናችንም እንደተጓዝንበት መስመር በጥና ማሳያ የሆነ ጉዞ የተደረገበት መሆኑን ማስቀኛ የነበረ መድረክ ነው። ከዛ ባለፈ እንግዲህ ለመስቶ ለመፍትሄ ጅማሮ የሚሆኑ መንገድ ጉዞ የተጀመረበት ነው ብዬ አምናለሁ። ትልቅ መድረክ ነበር ነው እንዳጠቃላይ ግን ግምት። እንግዲህ ሁልጊዜ መፍትሄቶች መፍትሄዎች ያው ትግስት ይፈልጋሉ። ትግስት ደግሞ እሱን ያህል ቦታ እንዳለው የምናውቀው ለዛ ነው። አንድ ጊዜ በናሽቶ በሀ ይህን ያክል 6 ዓመት የሁሉ ህዝብ በህይወት የከፈለበት አካል የጎደለበት ሰዎች የተንገላቱበት የማይከፈሉበት ጉዞ የሆነ መቋጫ ላይ ለመድረስ ያው ጅምሩ መከፈቱ የተደረገው ጥፋት መሆኑ መታወቁ ጥያቄያችን ሰላማዊነትና መልስ ማግኘት የሚገባው ጥያቄ መሆኑ መረጋገጡ በዚህም ደግሞ የመፍትሄው አካል ሆኖ ይህ አካል እንዲሁ ሌሎችንም በማካከለ መልኩ እንዲጀመር መደረጉ ትልቅ እርምጃ ነው ብዬ አምናለሁ እና ትልቁም ውጤት ነው በአላህ ፍቃድ። እንግዲህ መልካም እንግዲህ በዛሬው ዕለት ደግሞ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ግቢ ውስጥ ትላንት ሮብ የተቋቋመ አዲሱን ኮሚቴ ጨምሮ የእርቅና የሰላም ኮንፈረንስ መካሄዱን ሰምተናል። ምንድን ነው የነበረው ነገርና እስኪ ዛሬ ስለነበረው ነገር ግለጽልን። እንግዲህ እስልምና ጉዳዩ ይህንን ኮንፈረንስ ቀደም ብሎ ያዘጋጀው ነው። በትናንት ለሁለት ግን ያው በነበረው ያው የጋራ መድረክ ላይ ይህንን ቀጣይ ሂደትን የማስተካከል ስራ በዚህ መስመር ከሙስሊም መፍትሄ አፈላላጊ ኮሚቴ የተመረጡ ኮሚቴዎች ከመጅሊሱም እንደዛው ከሶስት ወገን ነው። እንግዲህ ሌላው ማህበረሰብ ደግሞ የተመረጡ 3 ሰዎች አሉ። ያንን መሰረት አድርጎ የተደረገ እንቅስቃሴ ነበርና እዚህ መድረክ ላይ ተገኝቶ ሙስሊም መፍትሄ አፈላላጊ ኮሚቴን እንዲሁም አዲሱ ተመራጭ ይህንን መፍትሄ ለመስጠት የተመረጠው አካል መፍትሄ እንዲሰጥ የተጠራበት መድረክ ነበር። እዛ ላይ እንግዲህ በመገኘት ያው ሁሉም አካል ባለበት ይህ መድረክ ያው አሁንም አንድ ነገር ሰው እንዲጠቀምበት ለማድረግ ማስተዋወቅ የነበረብን ነገር ማሳወቅ ያለብንን ነገር አሳውቀናል።
በመንግስት ጠቅላይ ሚኒስትሩ አማካኝነት የተቋቋመው ዘጠኙ ኮሚቴ ከመፍትሄ አፈላላጊም እንደ መፍትሄ አፈላላጊነት ይቀጥላል። ከዛው ሶስት ሰዎች ተመርጠዋል። መጅሊሱ እንደ መጅሊስነት እንደሚቀጥለው ሁሉ የተቀጠለ መፍትሄውን ለማምጣት ከሌላም አካል ተጨምሮበት ዘጠኝ ሰዎች፣ እነዚህ አካላቶች እውቅና የተሰጣቸው መጅሊሱ ላይ የሚደረገውን ስልነቀል ለውጥ፣ ተቋሙን ከማስተካከል መሪዎችን ከመምረጥ አንጻር በሚዘጋጀው ማንዴት ወይም ደግሞ ማንዋል ጥናትና በአጠቃላይ መዋቅሩን ወደ ተሻለ ደረጃ ለማሻገር በሚሰራው ስራ ላይ ይህን በኃላፊነት ወስዶ የሚንቀሳቀሱ አካል ይሄ መሆኑን እውቅና ወይም ደግሞ ሁሉም ማህበረሰብ እንዲያውቅ ይህን መሰረት አድርጎ እስከ ዛሬ ሲሄድበት ከነበረው የተለያየ ይሄ በፍረጃም በማውገዝን ሌሎች መሰል ነገራቶች አለ ሰላም እንዲቀሩና እነዚህ ነገሮች እንዲስተካከሉ የሚያዝ ትልቅ መድረክ ነበር። ኦልሞስት መድረኩ ላይ በትክክል ማስተላለፍ ያለብንን ነገር ተናግረናል። ማታወቅ ያለብንን ነገር ሰጥተናል። ይህንን ሂደት እንግዲህ ለማደናቀፍ ማንኛውም አካል እንግዲህ መጅልስ ውስጥ የሆነ ከመጅልስ ውጭ የመንግስት አካልም ሆነ የደህንነት አካል በዚህ ሂደት ውስጥ ትናንት ጠቅላይ ሚኒስትሩ እንደገለጹት ይህ ሂደት ለማሰናከል ማንኛውን እርምጃ የሚያደርግ እንቅስቃሴ የሚያደርግን አካል መንግስት እርምጃ እንደሚወስድ ነው የገለጸው። ስለዚህ ይህ አካል ጉዳዩን ለመፍታት ሽግግሩን ለማፋጠን እና መጅልስ የሚደረግበትን ምርጫ መሪዎች ህዝቡ የሚፈልገው መሰረት የሚመጥበት ምርጫ ለማጠናት እና ለማጠናከር ኃላፊነት የተሰጠው አካል እንደሆነ ማሳያ ለሁሉም ሚዲያዎች ይህም ተገልጿል። ይህንን አሳይተን የወጣንበት መድረክ ነበር ዛሬ። በቀጣይ ጊዜ ከዚህ ኮሚቴ ማህበረሰቡ ምን ይጠብቅ፣ እንዲሁም ከማህበረሰቡ እንዳጠቃላይ ምን መልእክት ታስተላልፋል? በተለይ አንድነቱን ከማጠናከር አንጻር አዲስ የተቋቋመውም የተለያዩ አመለካከት ያለውን የማህበረሰብ ክፍል አካቶ ለሁሉም ኢትዮጵያውያን ሙስሊሞች በተለያዩ ጉዳዮች ላይ ልዩነት እንኳን ቢኖር እንደ ተቋም የጋራ የሆነ የመላውን ሙስሊም ማህበረሰብ የሚያገለግልና ከተለያዩ ከዚህ በፊት ሲታማባቸው ከነበሩ የአግላይነት እንዲሁም ደግሞ ከሙስና ጋር በተያያዘ ያሉ ብልሹ አሰራሮች አሉ፣ ከሀጅና ኡምራ ጋር በተያያዙ የተዝረከረኩ ነገሮች፣ እንዲሁም ሙስሊሙን እንደ ሀገር በልማትም በማሳተፍም ይሁን ለሙስሊሙ ምቹ የሆኑ ነገሮችን ከመፍጠር በመማር ማስተማሪያ ሂደትም ላይ እንቅፋት ሲሆን የነበረ አካል ነው ይህ መጅሊስና ከዛ አንጻር ምንድን ነው የታሰበው ነገር ከሙስሊሙ ማህበረሰብ በተለይ አንድነቱን ከማጠናከርና በተለያዩ ጉዳዮች ላይ ልዩነት ቢኖሩም ከዚህ አንጻር ምንድን ነው የምትለው የምታስተላልፈው መልእክት? እንደ አጠቃላይ አሁን አንድ ነገር መታሰብ አለበት። ያው ለውጥ ነው እየተጀመረ ያለው። ይህ ለውጥ ለማምጣት ደግሞ ስራ ይፈልጋል፣ ጊዜ ይፈልጋል። ይህ ኃላፊነት የወሰደው አካል እንግዲህ በሁሉም መልኩ የተሸከመው ይህ ማህበረሰብ ህይወት የሚፈጠበት ጉዳይ ነውና በጥንቃቄ በማየት ሙስሊም ማህበረሰብ በሚፈልገው መልኩ ለኡማው የሚበጅ የሁሉም መጥራት የሆነ ሁሉንም ሊያክስ የሚችል ተቋም ነው መመስረት አለበት ብለን የምናምነው። አንድ ተቋም እንደ ተቋም ሲኖር የአንድ ሴት የአንድ አስተሳሰብ የአንድ አመለካከት የያዘ አካል ሳይሆን ለሁሉም አባቱ ሁሉንም እንደ ልጅ የሚያይ ነው። ያ ተቋም መመስረት አለበት። ሁሉም ብሎቴ ብሎ የሚመጣበት መጠለያ መሆን መቻል አለበት። ያንን የዛን ቅርጽ ሊሰጥ የሚችል ጠንካራ ተቋም እንዲመሰረት አጥምጭ የማቅረብ ኃላፊነት ይሄ ነው። ከዛ ያለፈ ደግሞ ምርጫው በትክክለኛና ሙስሊ ማህበረሰብ በሚፈልገው መልኩ እንዲሳካና እንዲሆን ደግሞ የማድረግም ኃላፊነት ይህንኑ የማመቻቸት ስራ የሚሰራው አካል የዛው ኃላፊነት ነው። ይህ ግዴታው ነው። ይህንን አምነው በጥሩ ሁኔታ እንቅስቃሴ ማድረግ ይገባበታል ኮሚቴ ብዬ አምናለሁ። ከዛ ያለፈ ግን በዚህ ሂደት ውስጥ በብዙ ዋጋ መክፈል፣ በብዙ ትዕግስት፣ በብዙ ዱዓ፣ በብዙ ለቅሶ ዛሬ ላይ ደርሰናል። ዛሬ ደግሞ አላህ ይናሳይቶናል። ይሄ እርምጃ አንድ ማገዝ መደገፍ ይፈልጋል። እውቀቱ ያላቸው ሰዎች በእውቀታቸው አቅጣጫ ሊሆን ይችላል፣ አማራጭ ሊሆን ይችላል ብለው የሚያስቡትን ነገር ማቅረብ፣ ይሄ ቢሆን ብለው የሚሉትን ነገር ማሳየት እና በጽሁፍም በተለያየ መልኩ አጋዥ ነገሮችን በዚህ ኮሚቴ ማምጣት ይፈለግባቸዋል። ይህም ኮሚቴ አቅጣጫ በመስጠት አስፈላጊውን ማቴሪያል በማቅረብ ከጎኑ ነው በመቆም ዱዓ በማድረግ እና ሙስሊሙ ደግሞ ትዕግስት በማድረግ በተቻለ መጠን በዚህ ወቅት ላይ የልዩነት አጀንዳዎችን ባለማራገብ በተቻለ መጠን በትዕግስትና ጉዳዩ ውጤት ገብቶ ማለት ይህን ሂደት ብዙዎቹ ደስተኞች አይደሉም። ለዛም ነው ጠቅላይ ሚኒስትሩም ትናንት ባንክሮት ሲገልጹ የገለጹት ነገር አለ። ከውስጥ የሆኑ አካላቶች ይህ ጉዳይ እንዲሆን አይፈልጉም። ማለት ሊያፈርስ የሚፈልግ አካል አለ። ለዚህ አካል ግብአት መሆን የለብንም። እኛም የምንፈልገውን ለውጥ እንዲመጣልን ትዕግስት ያስፈልጋልና ለነዛ ባለመመቻቸት ያዎቺ የልዩነት ሀሳብ እያነሱ የመበታተኛ ሀሳብ እያነሱ በዚ አይነት መልኩ የሚሰሩ ሰዎች እነሱን የማስተካከሉን ስራና ኃላፊነቱን በትክክል እንዲሸከም
ሙስሊሙ ማህበረሰብ ይህን እንዲያግዝ ነው አደራ የምንለው። በዱዓም በእውቀቱም ባለው ነገር ሁሉ ከዚህ ዕለት ጎን ለጎን እንዲሆን ነው። ያው የታወቀ ነገር አለ፣ ቅድም እንደተነሳው ተቋሙ ተቋም የተስተካከለ ጠንካራ ተቋም አለመኖር ትናንት ጋር ሚኒስትሩ ሲገልጹት የነበረ ነገር አለ። ሙስሊም ማህበረሰብ ጠንካራ ተቋም ቢኖረው ይሄ ከ50 ሚሊዮን በላይ የሆነ ሙስሊም ማህበረሰብ ለዚች ሀገር እድገት፣ ብልጽግና እና የተሻለ ደረጃ ዛሬ ትልቅ አስተዋጽኦ ያበረክት ነበር። ዛሬ ግን ራሱ እንኳን ከመቻለ ተቋም ነው። እኛ የምንሰራው አሁን ለትውልድ ተሻጋሪ የሆነ ነገር እንዲመጣ መሆን መቻል አለበት እና እስከ ዛሬ የጠፉት ነገሮች ቀላል አይደሉም። ያንን እያሰብን ከቆምን አሁንም ወደኋላ ከመመለሱ አን እንዲሁ ከተጠፋፋት ያለፈ ነገር ውስጥ አንቀራ ነው ያለፉት ነገሮች ወደ ሆኑ ወደ ተሻለ ነገር ለመምጣት የሚችልበት የመስራቱ ስራ ላይ ሁሉ መረባረብ ያለበት ይፈልጋል። በትዕግስት ከጎናችን ሆኖ እንዲቆምና ያለፉትን የተሻለ ሊካት የሚችልበትን መስመር በሁሉም መልኩ በተነሱት የተለያየ አፈጻጸም ጉዳዮች ሁሉ እንዲስተካከሉለት የማድረጉ ኃላፊነት መውጣት የሚችል ተቋምና መሪ እንዲፈጠር ያ እንዲመጣ የማድረጉን ስራ እንዲሁ ቀጣይነት ያለው ለትውልድ ተሻጋሪ የሆነ ስራ እንዲሰራ እድል እንዲሰጡ፣ ጊዜ እንዲሰጡ፣ በሰብር እንዲጠብቁ፣ እንዲያግዙ፣ ባላቸው አቅም ሁሉ እንዲያደርጉ ነው አደራ ምለው። ጀዛከላህ ኸይር ኡስታዝ አቡበክር አህመድ። በቀጣይ ጊዜም ያሉትን ጉዳዮች እየተከታተልን የምናቀርብ ይሆናል። ሁልጊዜም በተጣበበ ጊዜ ሙስሊሙ ጉዳይ በተመለከተ በማንኛውም ጊዜ ለምታደርግልን ትብብር ኸይር ጀዛን አላህ ይክፈልህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር ሰብስክራይብ ማድረጋችሁን መርሳት የለባችሁም። ሰብስክራይብ ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ ሰብስክራይብ የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።